የኮሻ የኃይልማ ማመንጫ ፕሮጀክት የአጠቃላይ ግንባታው ሂደት 62 በመቶ መድረሱ ታወቀ ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱን በተመለከቱበት ወቅት ከ2013 ዓ ጀምሮ ለ12ተኛ ጊዜ ባካሄዱት የኮሻ የኃይልማ ማመንጫ ፕሮጀክት ግምገማ በለወጥ ነው የፕሮጀክት አስተዳደር ና ክትትል ስርዓት የተነሳ የአጠቃላይ ግንባታው ሂደት 62 በመቶ መድረሱን በመመልከቴ ደስታ ተሰምቶኛል ብለዋል በአፍሪካ ደረጃ በግዙፍነታቸው አንደኛ ና ሶስተኛ የሆኑትን የታላቁን የኢትዮጵያ ህዳሴ ና የኮሻ ግድቦች ባለቤት በመሆናችን የንጹህ ኃይል ማመንጨት ኃይላችንና ጥረታችን አቻ ይለሉ ያደርጋል ሲሉም አክለዋል በቅርብ ርቀት በጨበራ ጩርጩራ ብሔራዊ ፓርክ የሚገኘውን የጨበራ የዘሆንዳና ሎጅን በምንመረቅበት በአሁኑ ወቅት የኮይሻ ግድም ለአካባቢው የቱሪዝም እድል ተጨማሪ አስተዋጽኦ ያደርጋል ሲሉ በማህበራዊ ተሰስር ገጻቸው ባሰፈሩት መልእክት አስተውቀዋል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ ማህመትና በኢትዮጵያ የአሜሪካ አምባሳደር አርበን ሆሴ ማሲንጋ በኮይሻ ኃይል ማመንጫ ግድብ ጉብኝት ማድረጋቸው ታውቋል ዘገባው የኢትዮጵያ ዜና አገልግሎት ነው